ፋኖ መሐከል የመሪዎችን ለመምረጥ እየተደረገ ባለው እንቅስቃሴ አንድነት ላይ መድረስ አልተቻለም። ትክክል። አሁን እስክንድር ጥያቄያችን ሥልጣን አይደለም ይበል እንጂ ኦልሞስት ወደ 6 የሚሆኑ አደረጃጀቶች መኖሩ ወይም 6 የሚሆኑ የፋኖ መሪ ወጭ ነን ያሉ ሰዎች አንደኛ ዘመነ ካሴ እስክንድር ነጋራሱ መሬ ሚልታል መከታው እንደገና አሰግድ እና ለምሽት እነዚህ አመራሮች መብዛታቸው ስልጣን አይፈልጉም ብለ የምደመደመው ነገር አይደለም። እስክንድር የመረጠው ኃይል አለ እንደገና ደግሞ ዘመነ ካሴ ደግሞ የመረጣል። ዋናው ነገር ስልጣን ነው። አሁን እንግዲህ ሊከፋፈላቸው የሚቻለው ግን እስክንድርን በድርድሩ ቢሄድ ይሸጠናል ብለው የማይተማመኑበት አሉ። እዚህኛው መንግስት ብቻም ሳይሆን ከወያኔ ጀምሮ ያማራ ህዝብ በማንነቱ ጉዳት ደርሶበታል፣ ተገድሏል፣ ከቀዩ ተፈናቅሏል፣ ንብረቱ ተዘርፏል፣ ብዙ ነገሮች በተለያዩ የሀገሪቱ ክልሎች አማራ ተበድሏል። እስክንድር በውጪውም ዓለም በተለይ በዳያስፖራው ተሰሚነት ያለው እንደሆነ ይታወቃል። ከዛ አልፎ ደግሞ እንደዚህ ዓለም አቀፍ ተቋማትም የሰብአዊ መብት ተቋማት ብቻ ሳይሆኑ ሚዲያዎችም ሳይቀር በብዛት የሚያደሉት ወደ እስክንድር ነጋ ጋር ሆኖ ታይቷል። እስክንድር ጥያቄያችን የስልጣን አይደለም የሚል ሐሳብ አንስቷልና እንደ ኤሶዬ ምንድነው ታዲያ ጫካ የገባው ለምንድነው የሚል ጥያቄ አስነሳል። ዞሮ እንደዛ ሆነኮ በቃ እነሱ ራሳቸው ሲነቅፉት የነበረውን የብሄር ፖለቲካ ሊገቡበት ነው ማለት ነው። ተረስተልኝ ውድ የሐመር ሚዲያ ተከታታዮች እንዴት ሰንብታችኋል? እንዴት ከርማችኋል? እንዴት ለመደው ዛሬ ከቴድሮስ ካሳ ጋር ምናቀርባ ውይይት ይኖርናል። በዚህም ተላዩ አጀንዳዎችን አንስተን እንወያያለን። ከነዚህም አንዱ በፋኖ ዙሪያ ላይ የምናደርገው ውይይት ነው። ፋኖ አዲስ መሪ መምረጡ ነው እንግዲህ ወይም አዲስ መሪ መምረጥ ላይ ነው ያለ ነው። ያው እንደሚታወቀው ፋኖ ተላዩ አመራሮች ይዞ የሚንቀሳቀስ ታጣቂ ኃይል ነው። ስለዚህ በዚህ ላይ እስካሁንም ግልጽ ሆነ አመራር እንዳልመረጠ ነው። እንዴት አገኘውስ የዚህን መረጃ? እንግዲህ ያው በከሰሞኑም በአጠቃላይ ሲነገር እንደነበረው በፋኖ መሐከል የመሪዎችን ለመምረጥ እየተደረገ ባለው እንቅስቃሴ አንድነት ላይ መድረስ አልተቻለም፣ መስማማት አልተቻለም፣ መግባባት አልተቻለም የሚሉ መረጃዎች ወጥተዋል። በነገራችን ላይ የወጣው መረጃ ብቻም አይደለም። መረጃ ስልህ እንደዚህ በሩመር ደረጃ እንደዚሁ እንደሚነገረው ብቻም አይደለም። ከስልኩ ውይይታቸው ላይ የተቀዳም በየማህበራዊ ሚዲያው ላይ ተለቆ ምን ያህል ስምምነት እንዳልተፈጠረ እየተገለጸ ያለ እንግዲህ ይሄ አንደኛው ምንድነው እስክንድር የመረጠው ኃይል አለ እንደገና ደግሞ ዘመነ ካሴ ደግሞ የመረጣለና እስክንድርን የመረጠው እስክንድር መሆን የለበትም በሚለው ላይ እስክንድር የራሳችን እስክንድር አጠቃላይ ፋኖን ኃይል ሙሉን መምራት ይችላል የሚል ሳቤን ያነሳው። እንግዲህ ፋኖ ስንል በጎጃም ብቻ አይደለም ያለው፣ በጎንደር ብቻ አይደለም ያለው፣ በወሎም ብቻ አይደለም ያለው፣ በደብረ ብርሃን ምናምን በጣም ብዙ ቦታዎች ነው ያለው። እዚህ ሰሜን ሸዋ ድረስ ማለት ነው። ስለዚህ ፋኖ በትግል ስልቱ ወይም ደግሞ እንቅስቃሴው በተለያየ ቦታ የሰፈረ በመሆኑ በአንድነት ለማወያየትም ለማነጋገርም አልተቻለም። በዛ የተነሳ የስልክ ልውውጦችና የሬዲዮ ልውውጦች ናቸው ያሉት። እንግዲህ ከመንግስት ጋር ያለውንም የፋኖን ድርድር በተመለከተ ማን ነው ወክሎ መደራደር መቻል ያለበት የሚል ሐሳብና ጥያቄም ተነስቷል። ለዚህም እንግዲህ የግድ አንድ መሆን ስላለበት ነው ማን መሪ ይሁን የሚለው ነገር የተነሳው። እንግዲህ የሰላም ካውንስል ቡድኑም ታስታውስ እንደሆነ ባለፈውም ስናወራ ነበርና በፊት ፋኖን አንድ ለማድረግና ወደ አንድነት መጥተው ለማወያየት ነበር እሳቤ ያለው። አሁን ደግሞ ሰላም ካውንስሉ ምን የሚል ሐሳብ አምጥቷል? ቡድኑ ፋኖን ራሱ አንድ ወደ ማድረግ እንቅስቃሴ ላይ ያለ ፋኖን ወደ መጀመሪያው አንድ ወደ ማድረጉ እንቅስቃሴ መሄድ መንቀሳቀስ አለብን የሚል ነውና በዚህ ላይ ደግሞ ቢቢሲ ፎከስ ኦን አፍሪካ ላይ እስክንድርን
እስክንድር ነጋ ጋር ቃለ ምልልስ ተደርጎ ነበርና እንግዲህ እስክንድር በውጪውም ዓለም በተለይ በዳያስፖራው ተሰሚነት ያለው እንደሆነ ይታወቃል። ከዛ አልፎ ደግሞ እንደዚህ ዓለም አቀፍ ተቋማትም የሰባይ መብት ተቋማት ብቻ ሳይሆኑ ሚዲያዎችም ሳይቀር በብዛት የሚያደሉት ወደ እስክንድር ነጋ ጋር ሆኖ ታይቷልና እስክንድር ሲመረጥ ተሳታፊ አልሆንም ደሞ ብለው እዛው ጫካ ውስጥ ያሉ ደግሞ መከፋፈልን ወይ ደግሞ ሌላ ጥያቄ አነሷሉ። እስክንድር ሊመረጥ አይመረጥ በሚለው ነገርም እኛን እንዴት ተሳታፊ ሳታረጉ መልሳችሁ ወደዚህ ጉዳይ ገባችሁ ሚል ተነስተዋልና እንግዲህ ሁሉም ፋኖ ጫካ የገባው ያው ለአንድ አማራ ህዝብ ነው ጥያቄው። ነገር ግን ትናንትና በተለቀቀ አንድ ቪዲዮ ላይ ደግሞ እስክንድር ጥያቄያችን የሥልጣን አይደለም ሚል ሐሳብ አንስቷልና ለኤ ሶዬ ምንድነው ታዲያ ጫካ የገባው ለምንድነው የሚል ጥያቄ አስነሳል። እንግዲህ ያው ከእስክንድር ባህሪ ስንነሳና ስናየው ትንሽ በነገሮች ላይ መሬ መሆን ፍላጎት እንዳለው ከበፊት ገና ከፕሬስ ጀምሮ በነበረው ማየት ትችላለህ። መሪ ብቻ ሳይሆን ደግሞ ተቃዋሚም መሆን ሐሳብና ፍላጎት እንዳለው ለምሳሌ የለውጡ ጊዜ ጥሩ ቅልቅል አካሂዶ ነበር እኮ አይደለ? አዎ ከጠቅላይ ሚኒስትሩ ጋር በደጋፊ ሆኖ መጥቶ ከእስር ከወጣ በኋላም ጥሩ እንቅስቃሴ አይተነው ነበር። ግን 15 ቀን 20 ቀን ሳያበቃ ደግሞ ተቃዋሚ ሆኖ መነሳት ጀመረ። መስቀል አደባባይ ታስታውሳለህ? ሊሰራ ሲል ፍለፊት ሄዶ ቪዲዮ እየተቀረጸ አዎ ምን ነበር ያለው? ይዛል ትክክል በመስቀል አደባባይ ላይ ይሄው ይታል ያፈረሱት ነው ምናምን የሚል አዎ እና እሱ ላይ ያው ስለ እስክንድር ስታነሳ ብዙ ነገሮች ወደኋላ የምታነሳቸው ብዙ ነገሮች ይኖራሉ። ግን ከዚህ ከፋኖ ጋር ባለው ነገር ብቻ ያለውን እንነግራቸዋለን። ከእስክንድር ጋር ያለውን ነገር በተመለከተ ደግሞ ሌላ ዝግጅት ይዘን ሰፋ ባለ መልኩ ከሱ ስብዕና ጋር አያይዘን የምንነግራቸው ይኖራል ብዬ አስባለሁ። አሁን ግን ዝም ብሎ እንደዚሁ ከፋኖ ጋር ባለው እንግዲህ አንድ እዚህ የለውም ያው የታወቀ ነው እና ይሄ ዲሴንትራላይዝ መሆኑ ደግሞ የበለጠ ትግሉንም ጎርቶታል። እንደምታስታውሰው ያው የልዩ ኃይል ከልዩ ኃይል መሃል ትጥቅ ፍታ ተፍታ ሲባል ወደ ፋኖ የተቀላቀለም አለ። ያው አማራ ውስጥ ደግሞ እንግዲህ መሳሪያ የለም ማለት አትችልም። ሁሉም ሰው በጣም በርካታ መሳሪያ ነው ያለው። አንድ ሁለት ብቻ አይደለም፣ በጣም በርካታ መሳሪያ ከልጅነት ጀምሮ እንደ ባህል ሆኖ ያደገ አለ። ሰው ሲወለድም ሲሞትም ሲያገባም በደስታም በሐዘንም ይተኮሳል ያው። ስለዚህ ያ ሁሉ ታጣቂም እንዴት መደረግ መቻል አለበት የሚለው ወደ አንድ አለመምጣቱ ለውይይትም ለብዙ ነገሮችም አስቸጋሪ ሆኗል ነው የተባለውና ሌላው የዳያስፖራውም ጣልቃ ገብነት አለበት የታወቀ ነው። ያው እንግዲህ ዳያስፖራው በብዛት ሲታይ ገንዘብ የሚረዳው ገንዘብ ሲረዳ ራሱ ይህን ገንዘብ ቀጥታ ለእስክንድር ስጡልኝ የሚል ዳያስፖራ ማላሉ አይ ነው። ይህን ደግሞ ይህንን ለመከታው ስጡልኝ ደግሞ የሚል አለ ነው። ለዘመነ ካሴ ቀጥታ አድርሱልኝ ደግሞ የሚልም አለ። እንግዲህ እናሰግድም እና አለምሸትም እንዳሉ ሆነው ብቻ ግን አንድ አለመሆናቸው የሥልጣን ሽኩቻም በመካከላቸው እርስ በርስ እንዳስነሳ ተገልጿል። ትክክል። አሁን እስክንድር ጥያቄያችን ሥልጣን አይደለም ይበል እንጂ ኦልሞስት ወደ 6 የሚሆኑ አደረጃጀቶች መኖሩ ወይም 6 የሚሆኑ የፋኖ መሪ ወጭ ነን ያሉ ሰዎች አንደኛ ዘመነ ካሴ፣ እስክንድር ነጋ ራሱ መሪ ሚሊታሪ መከታው እንደገና አሰግድ እና አለምሸት እነዚህ አመራሮች መብዛታቸው ሥልጣን አይፈልጉም ብለህ የምትደመድመው ነገር አይደለም። ዋናው ነገር ሥልጣን ነው። አሁን እንግዲህ ሊከፋፈላቸው የሚቻለው ነው። ስለዚህ ጥያቄያችን ሥልጣን አይደለም የሚለው ምናልባት አይደል ነው እንግዲህ አለመተማመንና የፖለቲካ ርዕዮት አንድ አለመሆን ችግር አለ ነው በፋኖ መሃል አለ ከተባለው ችግር ማለት ነው። እንግዲህ ይሄ አለመተማመን ሲባል ለውጭ እስክንድርን አናምነውም የሚሉ አሉ። እስክንድር አሁን ከመሃል ከተማ ለቆ ጥሎ አሜሪካም ከዚህ መጥቶ ነው አይደል ጫካ የገባው። ግን እስክንድርን በድርድሩ ቢሄድ ይሸጠናል ብለው የማይተማመኑበት አሉ። ከነዛ መካከል ደግሞ በናሰግድም በነመከታውም ላይ እንደዚሁ ተመሳሳይ ጥያቄ አለ። እሱ ነው አንደኛ። ሁለተኛው ደግሞ የዚህ የፖለቲካ ርዕዮተ ዓለም አንድ አለመሆን እነሱ አሁን መጀመሪያ ትጥቅ ትግልን ወይ ደግሞ የአማራን
ህዝብ በደል ለመመለስ በሚል ነው የገቡ። ከገቡ በኋላ ግን ጥያቄዎቻቸው ከአንድ ወደ ሁለት ከሁለት ወደ ሶስት እየሰፋ ሄደ እየሰፋ ሄደ። ስለዚህ ፖለቲካውን ደግሞ አለማወቅም አንደኛው ችግርም ደግሞ አለ። ፖለቲካውን አለማወቅ ፖለቲካው ጌም መሆኑን አለማወቅ አንድ ችግርም አለ። ስለዚህ እሱም እንግዲህ ምንድነው እንደውም እንደ ሞቶ ወይም እንደ ሎጎ አድርገው ተነስተውት የነበረው አሁን አማራ ስለ ኢትዮጵያ ማውራት ተቶ ወደ ራሱ ተመልሷል እና ይላል እና ብዙ አደረጃጀት አለን ነው የሚለው የፋኖ አብዛኛው መሪ። ግን የጠራ የአማራ ብሔርተኝነት መኖር የለበትም የሚሉም ደግሞ አሉ። ሌላው ለአማራ እንታገራልና ሌላው ደግሞ ነው የጠራ የአማራ ብሔርተኝነት መኖር የለበትም። ይሄ ነገር ካለ ኢትዮጵያዊ ነኝ የሚለውንም ነገር አሁን ወደዛ ነው ይሄድ ያለው ስትመለከተው። አንደኛ በጥያቄ ካረሱ ጥያቄ እንነሳ። በአማራ ላይ የደረሱ በደሎች እንዳሉ ይታወቃሉ። በዚህኛው መንግስት ብቻም ሳይሆን ከወያኔ ጀምሮ የአማራ ህዝብ በማንነቱ ጉዳት ደርሶበታል፣ ተገድሏል፣ ከቀዩ ተፈናቅሏል፣ ንብረቱ ተዘርፏል፣ ብዙ ነገሮች በተለያዩ የሀገሩ ክልሎች አማራ ተበድሏል ወይም በደል ደርሶበታል። በዚህኛው መንግስት የተሻለ ይሆናል ተሲባል ጭራሽም ብሶ የቀጠለበት ሁኔታ ነው የተስተዋለው። እና ነገር ግን አሁን እነዚህ ሰዎች አንዳንዴ ላንድ ችግር መሰጠው መፍትሄ ብለምታነሳው ችግሩን ራሱ የበለጠ የሚለጥጥ እንደሚሆንበት ጊዜ አለ። እና አሁን አገሪቷ ላይ ምንድነው የብሔር ፖለቲካ ነው አብዛኛው እንግዲህ እንደምዳነሳ ነው የብሔር ፖለቲካ ባለበት ሁኔታ አማራ የሚታወቀው በኢትዮጵያዊነቱ ነው። አማራኒዝም ወይም አማራዊነትን ብቻ የሚያቀነቅን አለመሆኑ በታሪክም የአማራ ማንነት ሳይሆን አማራ ኢትዮጵያዊነትን አጉልቶ በታሪክ ከወራሪዎች ጋርም የታገለበት ምናምን የተመሳሰሉ ነገሮች ነው አይደል? ኢትዮጵያ እዚህ ድረስ ለማቆየትም የአማራ ተዋጊዎች ወይም ፓትሪዮቶች ናቸው ትልቅ መስዋዕትነት የከፈሉት። ስለዚህ አሁን ያሉት የፋኖ ኃይሎች ይህንን የአማራ ሌጋሲ የሚከተሉ ናቸው ወይ? የቀድሞውን የአማራን ታሪክን መሰረት አደረጉ ናቸው? ከዚህ በኋላ ለምሳሌ አማራን የሚጠይቁት ጥያቄ ኦኬ ተመለሰ እንበል፣ በሂደት የተመለሰ ወይም በሂደት የሚመለስበት ሁኔታ ተመቻቸ እንበል፣ ከዛስ በኋላ የተደራጁበትን የአማራኒዝም እንትን ይቀጥላሉ? ዞሮ ዞሮ እንደዛ ከሆነ እኮ በቃ እነሱ ራሳቸው ሲነቅፉት የነበረውን የብሔር ፖለቲካ ሊገቡበት ነው ማለት ነው። ከዛ በተዘለለ ደግሞ አሁን እነዚህ ወደ 6 ወይም 7 የሚሆኑ አመራሮች ወደ አንድነት መምጣት ካልቻሉ ወይም አንድ ወጥ የሆነ አመራር ከሌላቸው መንግስትም እኮ ከነሱ ከማን ጋር ነው መደራደር የሚችለው? የትኛው ፋኖ ጋር እንደምደራደር አልገባኝም ብሎ ባለፈው ያቀረበው ተቃውሞ ማን ነው ቅሬታም ይሄ ነው አንዱ። ሌላው ካውንስል ማለት የሰላም ካውንስል በሚል በክልሉ በባህር ዳር ላይ የተቋቋመው እንግዲህ ጀምሯል ማለት አደራዳሪ ሳይሆን ድርድሩን ማመቻቸት ነው እና አላማይ ብሏል። ድርድሩ ምንድነው? ቦታና ጊዜ ራሳቸውን እንዲመርጡ አመራሮችን ራሳቸውን እንዲመርጡ የሚል ነው። ይሄም እየሄደበት ያለ ነው። አሁን ፈቃደኛ የሆኑ አሉ አለ። አዎ ያቆም ጉዳይ አለ። አሁን በነገራችን ላይ ሁለት ነገር ነው ያለው። ጥል አሁን የነዚህን የፋኖን ሁኔታ ወደ ጠቅለል ስናረግ ወደ ሁለት ነገር ነው። ዘመነ ድርድር አይታሰብም ነው የሚለው ድርድር አይታሰብም ነው የሚለው። ስለዚህ ወደ በትግሉ መቀጠል ነው። እስክንድር ደግሞ በቅድመ ሁኔታ መደራደር ያስፈልጋል ነው ያቀረባቸው እንትኖች አሉ። አዎ ፕሪኮንዲሽኖች አቀርባል። አዎ ማለት ይሄ ነገር ከተማሉ እንደራደራለን። አዎ በቅድመ ሁኔታ እንደራደራለን ነው። ዘመነ ደግሞ አይታሰብም ድርድር ብሎ ነገር አይታሰብም። አሁን ትልቅ ልዩነት ነው በዘመነና በእስክንድር መካከል ራሱ ገደልም ያለ ልዩነት ነው ያለው። አዎ እንግዲህ ምን መሰለ ለምሳሌ ሁለቱም ያላቸው የራሳቸው ነው ክህሎት አለ። እስክንድር ጦር የለውም። አዎ ወይ ደግሞ ጦር መምራት የምስራቅ ጎጃምን እንትም ይመራው ማለት ነው። በቃ አንዴ ዝም ብሎ ነው ከላይ የተቀመጠው እንጂ እኮ ትጥቅ ትግል ውስጥ ያልኖረ ሰው ነው አይደል? ለይ ሰውዬ ጦርነትም አያውቅም። ጥይት ድምጽ የሚያሰማው ምናልባት 97 ዓመተ ምህረት ከዛ በኋላ ደግሞ አሁን ጫካ ሲገባ ይሆናል። ስለዚህ ዘመነ ደግሞ በዚህ በኩል ጦረኛ ነው። በየዘመኑ እንደዚሁ የሚመጣውን መንግስት በጦርነት ከመቃብሩ አበጀ ባለው ነው እና እንደዛ ነው። አንዳንዶች ጋር ያለው እሳቤ ምን ይላል? ለምሳሌ እስክንድርን የማይፈልጉ እስክንድር የታጋዮችን አላማ ይሸጣል የሚል ሐሳብና ፍራቻና ስጋት አለ። አሁን ማንን አመተህ ነው ከመንግስት ጋር ስምታደራድረው ነው? እና ሌላው ደግሞ እንግዲህ
ሲአይኤ እስክንድር ሊጠቀምበት ይችላል የሚል በጣም ሰርጎ ገብነትም አለ ማለት ነው። ሰርጎ ገብነት አለ። በነገራችን ላይ ሲአይኤን አሁን እኛ እንደቀላል እናየዋለን እንጂ 27 አመት የኖረው ወያኔን ጥሎ ለጠቅላይ ሚኒስትር አብይ አህመድ ስልጣን መያዝ አንደኛው እጅ የነበረው እሱ ነው። አንደኛው የእግዚአብሔር እጅ ብለን የምንለው ደርግንስ ጥሎ ወደ ወያኔ ወደ ስልጣን እንዲመጣ ያደረገው ሲአይኤ እንዴ? አዎ፣ ኦሮማራ ላይ በጣም ከፍተኛ ጫዋታ የተጫወተ ሲአይኤ ነውና እስክንድርን በዛው ልክ ሊጠቀምበት ይችላል የሚል ሳቤ ነው ያለው። አሜሪካ ስለኖረም ሊቀርባቸው የሚችለው እንግሊዝኛም ከነሱ ጋር ኮሚኒኬት የሚያወራው እሱ ነው። በቃ ለዛ ነው ቀደም እንዳልከው ዓለም አቀፍ ተቋማት በሙሉ የሚያደሉት ወደ እሱ ነው። ግን በዚህ ክርክር ደግሞ ራሴን አግልያለሁ የሚል አመራሮችም ተፈጥረዋልና ይሄ ደግሞ በስልክም ውይይታቸው አጠቃላይ አለፈ ነበርና በነገራችን ላይ ይህንን ውይይትኛ ቀረጻ ላይ ያለን እየሰራን ባለንበት ወቅት ፋኖ በደብረ ብርሃን ስር ያለችውን ጫጫ ከተማ ተቆጣጥሮ ማዳበሪያውን አውጥቶ ለገበሬ በመስጠት ሂደት ላይ ነው። አሁን እኛ እናንተ እዚህ እያወራን ባለንበት ማለት ነው። ሌላው ደግሞ ምን ይላሉ መሰል አሁን የእስክንድር ሁኔታን ስናየው የእስክንድርና የዘመነ የተለየ ነገር አይደለም ይላል። ልክ አንድ ወቅት ኢህአፓና ደርግ እናሸንፋለን እና እናቸንፋለን ነበር የጸባቸው ሲ በሸና በቸ ማለት ነው። ሁለቱ መሃልም ያለው እናቸንፋለን እና እናሸንፋለን። ስለዚህ ቀጣይ የሚሆነውን ነገር እንግዲህ የሚቀጥለውን ነገር ደግሞ አይተን ምን ዘግበው ይሆናል ማለት ነው። በጣም ጥሩ። ውድ ተመልካቾቻችን እንግዲህ ከቴድሮስ ካሳ ጋር ባደረግነው ውይይት ጠቃሚ መረጃ እንዳገኛችሁ ተስፋ እናደርጋለን። ተሰማችሁን አስተያየትም ሆነ ምናልባትም በጎ የሆኑ ያልሆኑትን እንድትጽፉልን አስተያየት እንድትሰጡን እንጠይቃለን። መልካም ቀን።